የአርትስ ቨርቹዋል ባዛር የምርትና የአገልግሎት አቅራቢዎችና በሀገር ውስጥና ከውጭ ሀገር የምትገኙ ሸማቾች በቅድሚያ በመላው የዳሽን ባንክ ማህበረሰብ ስም ወደ አርትስ ቨርቹዋል ባዛር እንኳን በደህና መጣችሁ እላለሁ። እንደሚታወቀው አዲስ አመት ሲመጣና ሌሎችም ህዝባዊ በዓላት ላይ ባዛሮች ማዘጋጀት የተለመደ ተግባራችን ነው። እነዚህ ባዛሮች በአማራውና በደበቁ እንደዚሁም ሰፋፊ በሆኑ አዳራሾች ውስጥ ምርትና አገልግሎታቸውን የሚያቀርቡና የሚቀርቡ ምርትና አገልግሎቶችን የሚሸምቱ ሸማቾችን በአንድ ስፍራ በአካል በማገናኘት ግብይቶች ሲፈጸሙ ቆይተዋል። ዘንድሮ በዓለም ደረጃ በተከሰተው ኮቪድ-19 ወረርሽኝ ምክንያት ይህን የተለመደ ተግባር የመፈጸም አስቸጋሪ ሆኗል። ወረርሽኙ የራሱን የሆነ ፈታኝና አስቸጋሪ ሁኔታ ለዓለም ህዝብ ይዞ የመጣ ቢሆንም በተቃራኒው ይህን አስከፊ ችግር ያስከተለውን እና ያስከተለ ያለውን መዘዝ ለመታደግ ብዙ ብሩ አእምሮዎች ታይቶ በማይታወቅ ሁኔታና ፍጥነት መፍትሄ ሰጪ የሆኑ ፈጠራዎችን ሲያበረክቱ ተመልክተናል። እነሆ ዛሬም የአርትስ ቨርቹዋል ባዛር ምርትና አገልግሎት አቅራቢዎችን እንዲሁም ሸማቾችን በአንድ አዳራሽ ውስጥ ሳይገኙ በአካል ነገር ግን በአዳራሽ ውስጥ እንደመገኘት ያህል የግብይት ስርዓታቸውን እንዲያከናውኑ የአርትስ ቨርቹዋል ባዛር በልዩ ሁኔታ ተዘጋጅቷል። የሐሳቡ ጠንሳሾች በከፍተኛ ደረጃ ሊመሰገኑ ይገባል። ዳሽን ባንክም ማስተዋቂያ ከመስራት ባሻገር በዚህ መልካም አማራጭ እና አጋጣሚ አጋርና ደጋፊ ሆኖ ተገኝቷል። ይህንን አጋርነት ስንወስን ከማስተዋቂያነት በዘለለ አራት መሰረታዊ ጉዳዮችን አንገበን ነው። አንደኛ ማህበረሰብ ኮቪድን የመሳሰሉ የተለያዩ ተፈታታኝ ሁኔታዎች ይገጥሙታል። እንደ ችግር ቢሆኑም አስቸጋሪ ሁኔታዎችን ወደ መልካም አጋጣሚ በመለወጥ የህዝብ አስተማማኝ አገልጋይ መሆናችንን ለማረጋገጥ፣ ሁለተኛ ህዝባችን አስቸጋሪ ሁኔታዎች ባጋጠሙት ጊዜ ወደ ቁዘማ እንዳይገባና በአመት በዓል የሚፈጸሙ የደስታ ፍላጎት እንዳይቋረጥ ማንኛውም ተቃዋማዊ መስዋዕትነትን በመክፈል የህዝብ ተስፋ የነገ ብሩህ ህይወት ጎዳና አጋርነታችንን ለማረጋገጥ፣ ሶስተኛ ማህበረሰባችን ጤናውን እየጠበቀ የተለመደው የግብይት ስርዓት እና የአመት በዓል ልምድ እንዲቀጥል በአገር ቤት ያለውና በውጭ አገር የሚገኙ ወገናችን በቨርቹዋል ገበያ እንዲገናኙ በማሰብ፣ አራተኛ በዚህ ቨርቹዋል ባዛር ላይ በዳሽን ባንክ የክፍያ ስርዓት አሞሌን በመጠቀም ለሚደረጉ ግብይቶች የተመላሽ ድጎማ በማድረግ ህብረተሰቡ ላይ የሚፈጠረውን የዋጋ ንረት በመጋራት የህብረተሰቡን የመግዛት አቅም ለመደጎም በማሰብ የገባንበት አጋርነት ነው። አዲስ ልምድ ቢሆንም ጤናችንን እየጠበቅን የተሳካ የአመት በዓል ግብይት እንደሚሆን አልጠራጠርም። አዲሱ አመት የደስታ የሰላምና በልዩነታችን ውስጥ አንድነታችንን የምናጎለብትና በዚህም አጋጣሚ የጋራ ተጠቃሚነታችንን የምናስመሰክርበት የምናረጋግጥበት የምናሳይበት እንዲሆን መልካም ምኞቴን እገልጻለሁ። አመሰግናለሁ።